ኢትዮጵያዊነት እንዴት ይገልጹታል ለተባለው ጥያቄ ያው ኢትዮጵያዊ በመሆኑም ገልጸው ሌላ መንገድ የለም። ኢትዮጵያዊነት ጥልቅ ነገር ነው፣ ዲፋይን የሚደረግ ነገር አይደለም። በአንድ አውድ በአንድ ንግግር የሚገለጽ አይደለም። ኢትዮጵያዊነትን በመሆን ብቻ ነው መግለጥ የሚቻለው። ለእኔ ኢትዮጵያዊነት አቃፊነት ነው ብዬ አስባለሁ፣ እኛም ብቻ ሳይሆን ሌሎቹም። ኢትዮጵያዊነት ለእውነት ደግሞ ጀግንነት ነው ብዬ አስባለሁ። ኢትዮጵያዊነት የሀገርንና የሕዝብን ጥቅም የሀገርና የሕዝብን ፍላጎት እንደ ራስ ፍላጎት አይቶ ታምኖ ማገልገል ነው ብዬ አስባለሁ። ይሄ ሀሳቤ ጊዜ ቢወስድም እየሰፋ ሄዶ የብዙዎቻችን ይሆናል ብዬ አስባለሁ።